ሾለ ያነጭ ጠላ የሚል ዘፈን ብዙዎቻችን እናውቃለን ይመስለኛል። የአርቲስት ጥላሁን ገሰሰ ዘፈን ሾለ ያነጭ ጠላ ይላል የግጥሙ ርዕስ። በፍቅር ሲጠጡት በላይ በላይ ቀርተው በሸክም ሊወጡ በራስ እግር ገብተው እህል ነው ገብስ ነው ደሞ ነጭ ጠላ መቼ ሰው ይጎዳል እያሉ ሲጠጡት ጊዜውም ይሄዳል ሰዓቱም ይነጉዳል። ይመሻል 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 ነገር ይበላሻል። በስተመጨረሻ እኒያ ባልንጀሮች ባንድ ላይ የመጡ በነገር ተጓስመው ለየብቻ ወጡ። ገና ሲጀምሩ ደግ ነው ያሉት ገብስ መስሎ ማያጣላ ጦር ሆኖ አዋጋቸው ሾለ ያነጭ ጠላ። ገንዘብሽ ነኝ በመሐረብ ቋጥረሽ ከጉያሽ አስቀምጪኝ ምንም አትቆጥብኝ መስሎሽ የምታጭኝ እንዳሻሽ አባክኝ እኔ ላንቺ አላልቅም እታዘዝሻለሁ በተቻለኝ አቅም አውጥተሽ ክፈኝ ለፈለግሽው ነገር እኔማ ብርሽ ነኝ እንዳልከራከር ጊዜ አልፎብኝ እንኳን የማረባ በሆን ምንም የማልገዛ ሞቼም እንድጠቅምሽ ካንገትሽ ላይ አርግኝ እንደ ማር ትሬዛ። ሞቶ ማሸነፍ ይላል ይሄኛው። ፈሪ ሸሽቶ ሲድን ባፉ ሊሾምበት ሺገዳይ ነኝ ይላል ሽሟች በሌለበት በየጦሩ ሜዳ በየትግሉ አቀበት ጀግናው ሞቶ አልቆ ማን ይመስክርበት። የኋሊት ተኪዶም ፋኖ በዋለበት ሬሳ ቢቆጠር የሞተ ካለ እንጂ በቃላቱ ጠጠር አንድም ሰው ላይ ገኝ እሱ ጦር የወጋው አላዩም ብሎ ነው ለቀሪ የሚያወጋው። እኛም ሁሉ ጊዜ የተረፈ ግነን የሞተ እየረሳን ፈሪ በምላሱ ሰላም ከሚነሳን ገዳይ ብቻ ማድነቅ እንዳይሆንብን ሱስ ሞቶ ማሸነፍን እንማር ከኢየሱስ። ሸማኔ ሰው ጥጡን በጠሰ ያገሬ ሰው ጃኖ ለበሰ በክራር ክር የጥበብ ሸማ እኔም ሰራው ነጠላ ዜማ ክሬ እስኪሆን ባለሙሉ ድርብ ጥለት ነጠላይን በሉስ ክስታወረዱበት። ከሩቅ ይሰማኛል የቤተ ክርስቲያን ደውል ነፍስን የሚያማልል ልብን የሚያባብል እንደ አዲስ የሆነ እንደ አዋጅ የሆነ ከቀን ሁሉ ጠዋት እሁድ የገነነ ከለት ሁሉ ግዕዝ እሁድ የገነነ ማለዳ ሰንጥቆ የሚያስገመግም ሰመመን መሳይ ድምጽ ከሩቅ የሚሰማ ቀላቅሎ የያዘ የካህናት ወረብ የካህናት ዜማ ነፋስ የሚያመጣው አልፎ አልፎ ሽው የሚል ተነስ ቀድስ የሚል አዳም የት ነህ የሚል አፍላ ጠዋት ሆኖ ሰማይ ከመሬት ጋር ሊላቀቅ ሲደማ ሳሮች እንዳጤዙ ምንጩ ሳይነከር ቀኑ አዲስ እንዳለ ከማለዳ ወፎች ድምጽ በልጦ በነፋስ ከሚጋጩ የዛፎች ድምጽ በልጦ ከሩቅ የሚመጣው የደወል ቤት ጩኸት የካህናት ዜማ አየሩን ሰንጥቆ ንጋት ላይ ሲሰማ ተንስኡ ሲል ገና ልቤን አሸፈተው የቆየ ስሜቴን ማህሌት ያደረ የቄሳፍ ሸተተው ደሞ ያመስላቸው የቄሶቹ አቋቋም አደራደራቸው የተክሌ ዝማሜ ሸምበቆ ስልታቸው በአይነ ህሊናዬ ድቅን እያለብኝ ቅዝዝ ያደርገኛል አዳም የት ነህ ይለኛል። እንዲህ ሲነጋጋ እሁድ ሊሆን ቀኑ ሰማይ ወገግ ሲል ከደብሩ ምሰሶች የውስጠኛው ክፍል ከታቦት ማደሪያው ያጎበር ክፍልፋይ ከጣሪያው ስዕል ስር ልቆ ለመሰማት በሚጥር ትናጋ የዜማ ውድድር ባንገታቸው ዙሪያ አግድም ባሰመረው የቄሶቹ ደምስር የሽቅም ተገፍቶ የሚወጣው ዜማ ጮሆ ንሮ ልቆ ንሮ ድንገት ጸጥ እያለ በሚቆየው ፋታ የጣነ መጎሩ ወዲያን ክርት ልዩ ቅጭልጭልታ በመሃል ብቅ ሲል የሚሰጠው ሰላም የሚፈጥረው ደስታ በጆሮዬ ነፍሶ አሁን እስኪ መስል ድንግጥ ያደርገኛል አዳም የት ነህ ይለኛል። ወዲያው ደግሞ ድንገት እጣን በነካካ የካህናት መዳፍ ተገልጦ ከተኛው የብራና መጽሐፍ ከቀይና ጥቁር የፊደላት ቆሎ ባይን እየዘገኑ ላንቃላ የውሮ ከሰማያት አምባ ከአርያም ሰፈር ተጭኖ ደመና በዜማ መሳፈር መሄድ ያሰኘኛል መዝለቅ አድማሱ ስር ከጸባዖት አምባ ከአርያም ቅጥር ብቻ እንደ ጥንቱ ሁሉ ለመሆን ያምረኛል ያኔ ቅስናዬ ሳይፈርስ ለብዙ ዘመናት በድንግልናዬ እንደጸናው ሁሉ ሰርክ ሳደቀድቅ ከደብር ሳልጠፋ ከቅዳሴ ምላሽ ከጸበር ዳር ቆሜ ድውያን ላሰልፍ ስደክም ስለፋ ነፍሴን ላለመልም ስጋዬን ሳረትም እንደኖርኩት ሁሉ እንደ ያኔ ሁሉ ለመሆን ያምረኛል። ደሞ ባፍላነቴ በልጅነት ጊዜ ማለዳ ነቅቼ በሳር ውስጥ መሃል ባለ ቀጭን መንገድ በልጅ ግሬ ሮጬ ከደብሩ ጉብታ ከደውል ቤት ሄጄ በላብ የጠቆረ ገመድ ስወዘውዝ እጅ ያልደርስ እያለኝ በግርጣቴ ቆሜ የቤቱን ወጋግራ ጉት ፈልጌ ሲይዝ ያ በልጅነት የሆንኩት አኳሃኔ ሁሉ ድቅን ይልብኛል አዳም የት ነህ ይለኛል። ዳሩ ምን ሊፈይድ የከሰመጣ ጊዜ አልፎበት ጡምነቱን ያጣ አውራጅ ያጣ ቋንጣ መቼም ሕይወት መስቀሏ ብዙ ነው
ታግላ ላትረታ ጸሯን ላታስገብረው ከዓለም ጋር ግብግብ ትወዳለች ተመንትፋ ልትሄድ ለኑሮም ሳትመች ዛሬም ማኔ ቅስና የፈርሶ ድንግልና የተድሶ ጥምጣሜን ከፈታው ስንት ዘመን አለኝ እንዲያው ብቻ ድንገት የጧቱ ደውል ማለዳ ቀስቅሶ አዳም የት ነህ አለኝ እናም አውቆ የተኛን ሰው አይሰማም እንዲሉ የዛሬውን ደውል አልሰማሁም አሉ የኔ ትዝታዎች የድሮ ቀኖቼ እንግዲህ ዝም በሉ ልቤ እንዳደላችሁ ለስጋዬ እንዳሁን ዓለም ቁብ እንዳላት ልትመለስበት ለነፍሴም ቀን አላት ያስኪ ሆነላት ይህ እንዳይብስባት የድሮ ቀኖቼ እየነካካችሁ አትኑብኝ ጠላት ልሸፋፈንና አውቆ ለተኛበት የዛሬውን ደውል አልሰማሁም ልበል የደብረ እድገቴ የቄስ ሁኔታዬ ትዝታይም ዝም በል ግን ከሩቅ ይሰማኛል የቤተክርስቲያን ደውል ነፋስ የሚያመጣው አልፎ አልፎ ሽው የሚል ተነስ ቀድስ የሚል አዳም የት ነህ የሚል ከፍጥረት ጋር ያለን መተያየትና ያለንን የነፍሳችንን አንደበት የነፍሳችንን ቋንቋ ምናልባት ብዙዎቻችን በመድር ላይ ስኖር ዘግተነው ነው የምንኖረው እይታችንን በገደብነው ቁጥር እቺም ዓለም ሚስጥሯን ትቆጥበብናለች እኔ ከመረመርኩትና ብዙዎች ምናልባት በልባቸው ከሚጠይቃቸው አንዳንድ ሚስጥሮች አንዱ የሆነውን መርጬ ነው እዚህ ጋር ለማቅረብ የሞከርኩት ሙሉ ጨረቃ ይላል ክብ ትልቅ ረቂቅ ሚስጥር ሌት የጻፈው አልቦ ቁጥር የሰማይ ከል ነጭ ነጥብ ጌጥን ጉዳይ የመናፍስት የዛር ወላጅ ሚስጥር ሙዳይ ያልተፈታ የተፈጥሮ ስውር ቅኔ ያልገደመ ሰው ሌት ምናኔ እኩለ ሌሊት ላይ ሙሉ ጨረቃ ሲያይ ሰው ተንከባለለ ቆሌው ባሰ አመድ ቃመ ፍም ከሰል ነከሰ ጮኸ አጓራ ተደብቆ አስፈራ ከተኩላና ከጅብ የቅንዝር ተዳራ አንዳች ነገር ድንገት ሆኗል ከሰው መንፈስ ተመሳጥሮ ከፍጥረት ጋር ተነጋግሮ በሙሉ ጨረቃ ቀጠሮ ሰው ምንም አያውቅም ምንድነው ይሄ ነገር ብሎም አይጠይቅም ንቆታል ትቶታል መስሎት ባለበረት የህፃናት ዓለም የጂኒዎች ተረት ግማሹ ጨረቃ ሙሉ የሆነለት ደስ ይላል ነው እንጂ አይልም ያስፈራል በባህር ዳርቻ ተቃቅፎ ይዞራል ፍቅርን ይማማላል ቃል ኪዳን ሊያስር ካሻው ላይ ቆሞ ሙሉ ጨረቃ ስር ሙሉ ጨረቃ ግን ሙሉ ሚስጥር ይዞ ያልተተነተነ በሰው ሲተረጎም ያምራል ብቻ ሆነ ሙሉ ጨረቃ የዲዳሌት ቋንቋ የፍጥረት አፍ ተርታሪ የባቢሎን ጉራማይሌ ልሳን ሻሪ የአንድ ቋንቋ ትንግርት ለኮከብ ሰማይ ሰራዊት ለሰው